ወደ ኢያሪኮም መጡ ከደቀ መዛሙርቱ ከብዙ ህዝብ ጋር ከኢያሪኮ ሲወጣ የጤሜዎስ ልጅ እውሩ በርጠለሜዎስ እየለመነ በመንገድ ዳር ተቀምጦ ነበር የናዝሬቱ ኢየሱስም እንደሆነ በሰማ ጊዜ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ይጮህ ጀመር ብዙዎችም ዝም እንዲል ገሰጹት እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ ኢየሱስም ቆመና ጥሩት አለ እውሩንም አይዞ ተነስ ይጣራሃል ብለው ጠሩት እርሱም እየዘለለ ተነሳና ልብሱን ጥሎ ወደ ኢየሱስ መጣ ኢየሱስም መልሶ ምን ላድርግልህ ልትወዳለህ አለው እውሩም መምህር ሆይ አይ ዘንድነው ነው አለው ኢየሱስም ሂድ እምነት አድኖሃል አለው ወዲያውም አየ በመንገድም ተከተለው እግዚአብሔር አምላካችን ሆይ ዛሬ በዚህ ቀን አንተ ምክር አለ አንተ ተክሳጽ አለ አንተ ማጽናናት አለ አባት ሆይ አንተ ብቻ እንድትናገረን ከሰማይ በሆነው ምክርህ ልዑል ሆይ እኛ የፈለግነውን ሳይሆን አንተ የፈለግከው እንድትናገረን በናዝሬቱ በኢየሱስ ስም እጸልያለሁ ጌታ ሆይ እኔንም ታናሹን ሰው አልፈህ ቃልህን እንድትናገርብኝ መንፈስ ኃይል ከቃልህ ጋር እንዲሆን በጌታ በኢየሱስ ስም እጸልያለሁ ቀሪውን ሰዓት ጊዜ ሁሉ ላን በጌታችን በመዳንታችን በኢየሱስ ክርስቶስ ስም አሜን እሺ ያነበብኩት የመጽሐፍ ቅዱስ ክፍል የሚገኘው በማርቆስ ምዕራፍ 10 ከቁጥር 46 እስከ 52 ያለ ነው ማርቆስ ምዕራፍ 10 ከቁጥር 46 እስከ 52 ያለ ቃል ነው ዛሬ በዚህ ታሪክ ዙሪያ ነው እግዚአብሔር የሚናገረን የምናገርበት ርዕስ በቋሚ ችግሬ ላይ ኢየሱስን ልጥራ በሚል ነው በቋሚ ችግሬ ላይ ኢየሱስን ልጥራ በሚል ነው የምናገረው ይሄ እንግዲህ ብዙ ጊዜ ከምናቃቸው መጽሐፍ ቅዱስ ውስጥ ከተለመዱ ከሚባሉ ታሪኮች መካከል አንዱ የበርጠሜዎስ የአይነ ስውሩ ታሪክ ነው ብዙ ሰው ብዙም በጌታ ቤት ሳይቆይም ቶሎ ከሚያውቃቸው የመጽሐፍ ቅዱስ ታሪኮች ውስጥ አንዱ ነው ስለዚህ ሰው ታሪክ ይሄ ሲኖፕቲክ ጋስፖል በሚባሉት በማቴዎስ በማርቆስ እና በሉቃስ በሶስቱም ተዘግበዋል ግን ሁሉም አጻጻፋቸው በተለያየ መልክ ነው የጻፉት ማርቆስ እነውን ያነበብኩት ሉቃስ 18 ከ35 ጀምሮም ታሪኩ ተጽፏል ግን ትንሽ ማቴዎስ ላይ የተያለ ምንድነው ሁለት ሰዎች ሁለት አይነት ስውሮች እንደሆኑ ነው የሁለቱንም ነው የጻፈው አንድ ጋ አድርጎ ማርቆስና ማቴዎስ ግን ይሄንን ሰው ብቻ ነው ትኩረት ሰጥተው የጻፉት ሌላው ምንድነው ነው የምንመለከተው ሌሎቹ ስሙን አልጻፉም ይሄን ሰው ማን እንደሆነ እንዲሁ በቃ የሆነ አንድ አይነት ስውር መጥቶ ነው የሚሉት ማርቆስ ግን ስሙን ነግሮናል በርጠሜዎስ የሚባል ሰው እንደሆነ በዚህ ክፍል ላይ አብራርቶ ጽፏል ማለት ነው እሺ እንግዲህ ክፍሉ ረን ምን ያጋል ይነግረናል ወደ ኢያሪኮ መጣ ይላል ኢየሱስ ከደቀ መዛሙርቱ ጋር ወዴት መጣ ይላል ወደ ኢያሪኮ መጣ ይላል መጽሐፍ ቅዱስን ስታጠኑ ኢየሱስ ወደ ኢያሪኮ መጣ የሚል ሌላ ታሪክ አታዩም እያሪኮ ሲገባ የሚታየው በዚህ ክፍል ብቻ ነው ይላል እቺ ከተማ በብሉይ ኪዳን ብዙ ጊዜ ተጠቅሳለች በአዲስ ኪዳን ግን ብዙ የተጠቀሰች ከተማ አይደለችም። እንደምታስታውሱት እስራኤል ከግብፅ ምድር ወጥቶ ለመጀመሪያ ጊዜ ከተማን አሸንፎ የወረረው ወይም የወሰዱት ይችን ከተማ ነበረ እና እቺ ከተማ ታሪካዊ ከተማ ናት በዘዳግም ላሄዳችሁ ስታነቡ እግዚአብሔር ሙሴን እንደሚሞት ነገረው በቃ አሁን ከእንግዲህ በኋላ እያሱ ነው መሪ ያንታብቅቷል ተራራው ላይ ሙት ከተማ ምድሪቱን ወተ ተሳልመሃት ሙት ሲለው ሲያሳየው ያሳየው የዘንባባውን ከተማ ይላል የዘንባባውን ከተማ እያርኮን ይላል እና በጣም ውብ ከተማ እንደነበረች ሰዎች ደስ በሚል ሁኔታ የሚኖሩባት በአካባቢው ካሉ አገሮች ሁሉ ደግሞም ሴኪርድ የሆነ በጣም አደገኛ ቀጠር ያለበት ከተማና ብዙ የውሃ ምንጮች ያሉበት ፍሩቶች እንደምታስታውሱት ሰላዮቹ ራሱ ይዘው የመጡትን ታስታውሳላቸው አይደለም እና በጣም የሚያምር ውብ ከተማ እንደነበረ ይነገራል ወይም መጽሐፍ ቅዱስ ስታነቡ ታዲያ ግን ምንድን ነው የሚገርመው ነገር ምራፍ ስድስት እያሱ ምራፍ ስድስት ቁጥር አንድ ላይ ስትመጡ እነ እያሱ ገና ተርቀት ከተማዋን እያዩት እያለ ከተማዋን በውስጧ ያሉት ሰዎች ዘጓት ይሄ ፎርቲፋይድ ሲቲ የሚባሉት በጦርነት በቀላሉ ተሰብረው ሊገቡ የሚችሉ አይደሉም እንኳን ያኔ አሁን እንኳን ቢሆን በጣም የተመሸጉ ከተሞች ናቸው ከዚህ የተነሳ በሩን ዘጉና ቁጭ አሉ ከውስጥ በዚህ ላይ ሰዎቹ በጣም ግዙፍና ረጃጅም የሆኑ ሰዎች ሰይፍ የታጠቁ ናቸው ከተማዋ ላይ ያሉት ወታደሮች እና ግን ፍርሃት እንደገባባቸው ያችን ረአብ የተባለች ሴት ተናግራለች ታስታውሳላችሁ እያሱ ሁለት ላይ ግን ደንግጠዋል ስለዚህ ምን አንድ ነገር ተማመኑ ቅጥራቸውን ተማመኑና እስቲ እንዴት እንደሚሆኑ እናያለን እኛ ለማንኛውም በሩን ዘግተ እንቀመጥ ብለው በሩን ዘጉ በጣም ከፍ ያለ ቅጥር ነው ወደ ጎንም በጣም ሰፊ ነው ከዚህ የተነሳ በዶማና ፍርስ ቢሉት ወይም በሆነ ነገር በቀላሉ የሚፈርስ ነገር አይደለም ውስጡ ቁጫ አሉ እግዚአብሔር ግን መጣና እያሱ አለው አቤት አለ እያርኮን አይተሃል ው ከተማዋን ፅንዋን ሀያላኗን በውስጡ ያሉትን ንጉሷን ሁሉ በእጀ አሳልፌ ሰጥቻለሁ ይላል ሃሌሉያ ደስ ይለኛል እኔ ስለ እግዚአብሔር ሳስብ በቃ እግዚአብሔር ኮንፊደንስ ያለው አምላክ በራሱ የሚተማመን አምላክ ነው ይታይ እስካሁን በጠላት ስር ያለች ከተማ ናት ጃይንት ጃይንት የሆኑ ሰማይ ጠቀስ የሆኑ የኤናቅ ልጆች በዛ አሉ ሰይፍ የታጠቁ አንድ ወንድ የማይቀርባቸው ከተማው ደግሞ የማይበገር የማይሞከር ቅጥር እየተሞላ በድንጋይ የታጠረ ከተማ እግዚአብሔር ግን መጣና አንተ ደካማ የምትመስል 450 ዓመት በባርነት የኖርክ ስለ ወታደር ምንም የማታውቅ እስራኤል አንድ ነገር ነግርሃለሁ ከተማዋን ላንተ ሰጥቻለሁ ይልሃል የሰራውት ጌታ እግዚአብሔር አለ ሃሌሉያ እህቴ ዛሬ እግዚአብሔር የነገረሽ ነገር ቅጥሩ ጠባቅ የጠበቀ ነው እግዚአብሔር የነገረሽ ማንም የማይደፍረው ነው እግዚአብሔር የነገረህ ወንድሜ በሰዎች እውቀትና ችሎታ የማይቻል ነው አንድ ነገር ነግረሃለሁ የሰራዊት ጌታ እግዚአብሔር ከተናገረ ከተማዋ ያንተ ትሆናለች እግዚአብሔር ተወርሳለ ካለ ያወርሳሃል ኢየሱስ የተባረከ ይሆን ሃሌሉያ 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 አመላክህ ባንተ ተማምኖ ሳይሆን በራሱ ተማምኖ የሚናገር ደግሞም ከተናገር የሚያደርግ አምላክ ነው ሃሌሉያ ኢየሱስ የተባረከ ይሁን አምላክሽ ብርቱ የሆነ አምላክ ነው ሀያል ነው ሰጥቻሃለሁ አለው የማይመስል እኮ ነው የማይሆን እኮ ነው በነገራችን ላይ እስራኤል ለውጊያ ተዋጋ ምናምን ሲባል ይድነቃችሁ ይግረማችሁ ለምንዶ ታውቃላችሁ ሰይፍ እንኳን እንዳይኖረው የተከለከለ ነበር ሽቃያ የልጅ ልጆች አያት አያቶቻቸው እንኳ ወታደር ቤት ለመመዝገብና ወታደር የመሆኑ መብት የላቸውም ነበር ባህሪያዎች ናቸው ጭቃ ከማብኳት ውጭ ጡብ ከመጠፍጠፍ ውጭ ፒራሚድ ከመስራት ውጭ ሌላ ስራ የሌለው ትውልድ እኮ ነው ነገር ግን እግዚአብሔር ነዋ የሚመራው እኔ አመላክ በፊት ሄዳለሁ እንደሚበላ እሳት እንዳላቸው ዘዳግም ዘጠኝ ላይ እንደዛ ይላል የተፈራውና ታላቁ ህዝብ የኤናቅ ልጆች ናቸው በእነሱ ፊት ማን ይቆማል ሲባል ሰምተሃል ይላል ማን ማር ሲባል ሰምታሃል እነኚህ ተረተ ያላቸው ሀያላን ናቸው ነገር ግን እኔ አምላክ እግዚአብሔር እንደሚበላ ሰዓት በፊት እሄዳለሁ ምድሪቱንም አወርሰሃለሁ ነው የሚለው ሃሌሉያ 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 ኢየሱስ የተባረከ ይሆን አምላክሽ ከተናገረ ይሆናል እሱ ካለ ይሆናል ማን ነው ሊከለክለው የሚችል ማን ነው ሊያስቆመው የሚችል ተናገረው እያሱን ሰጥቻ አሉ አሉ አደራረጉንም ነገረው ሂዱና ከተማውን ዝም ብላችሁ አለ በቀና አንዴ ይዞሩና ይመጣሉ ምንም የተፈጠረ ነገር የለም ሁለቴ ይዞሩና ይመጣሉ ምንም የተፈጠረ ነገር የለም ስድስት ቀን እንዲያደርጉ አንድ አንዴ ሲዞሩ እግዚአብሔር ዛሬ እንዲያላቸው ዛሬ ግን አንድ ያለ ለሚዞረዋል ሰባቴ ነው የሚዞረዋል ኢየሱስ የተባረከ ይሁን ስድስቴ ዞሩ ምንም የሆነ ነገር የለም የመጨረሻው ላይ እንዲ አላቸው ካህናት መለከት ሲነፉ ሃሌሉያ እናንተ በታላቅ ጮኸት ጩኹ ይላቸዋል የሰራት ጌታ እግዚአብሔር አላቸው እሺ አሉ ሰባተኛው ዙር ላይ ካህናቱ መለከታቸውን አንስተው ጡጡ ሲነፉት ህዝቡ በታላቅ ዋ ብሎ ሲጮ ቅጥሩ ወደቀ ይላል ሃሌሉያ ኢየሱስ የተባረቀ ይሆን የሰው እጅ አልነካውም ነገር ግን የሰራዊት ጌታ የእግዚአብሔር እጆች ተገልጠዋልና ቅጥሩ ሊቋቋም አልቻለም በአንድ ጊዜ ምድሪቱን እግዚአብሔር ወለል ያለች ሜዳ ላይ ያደረጋት ሀሌሉያ ሀያላን የተቀመጡበትን በእጃቸው አሳልፎ ሰጣቸው ግን እዚ ጋ በጣም የሚገርመኝ ነገር እያሱ ልክ ከተማ ላይ እንደገባ ለምን እንዳስፈለገ አላቀ መችም አንዳንድ ነገር ግልጽ አይደለም ግን እንዲህ አለ እያሱ እችን ከተማ መልሶ የሚሰራት ሰው ልክ እሰራት አለሁ ብሎ መሰረት ሲጥል የበኩር ልጁ ይሙት አለ ከዛ ደግሞ ቅጥሩን አቁሞ በር ሰራለሁ ብሎ በሩን ልክ ሲያቆም ሁለተኛ ልጁ ይሙት ብሎ ረገማት ይላል ከዚህ እችግ ከተማ የተረገመች ከተማ ነበረች እንደምታስታውስ ውስጥ በሁለተኛ ነገስት ምራፍ ሁለት ላይም ኤልሳ ወደዛች ከተማ መጥቶ ነበር እና እንደምታየው ጌታዬ ሆይ እች ከተማ ውብነች አሉ ግን ፍሬዋን ትጨነግፋለች ውሃው ሞት አለበት ውሃው ጭንገፋ አለበት ብለው ሲናገሩ ታያላችሁ ከሁሉ ግን የሚገርመኝ በጣም የእግዚአብሔር ነገር ሲሪየስ መሆኑን ያየሁበት አንዱ ይሄ ክፍል አንደኛ ነገስት 1634 ላይ ያለው ነው እንደውም ክፍሉን ባነበው ጥሩ ነው አንደኛ ነገስት 16 ላይ ያለው ቃል እንዲህ ይላል ቁእ እንዲህ ይላል በእርሱም ዘመን የቤተል ሰው አኬል እያሪኮን ሰራ በነዌም ልጅ በእያሱ እንደተነገረው እንደ እግዚአብሔር ቃል በበኩር ልጁ አቤሮን መሰረቷን አደረገ በታናሹ ልጁም በሰጉብ በሮቿን አቁመ ይላል ይሄ የሚገርማቸው በነገስታት ዘመን አክአብ በሚገዛበት ዘመን አኬል የሚባል አንድ የቤተል ሰው ተነሳና እያርኮ ሰራለዋል ምንም የሚያውቀው ነገር የለም ሱ እያርኮ ትረገም አትረገም ምናልባት አንድ ሺህ ዓመት ሊሆን ይችላል ከዛም ሊበልጥ ይችላል የነበረው ጋፕ እያሱ ተናግሮ ከሞተ የለም ግን ይሄ አኬል የተባለ ሰው መጣና ቅጥር እሰራለሁ ብሎ ከተማ ልክ ድንጋይ የመጀመሪያው ድንጋይ ሲያስቀምጥ የበኩር ልዩ ሰጉብ የሚባለው ሞተ ይላል ሁለተኛ ከዛ ደግሞ ቅጥሩ ሰራና ልክ በሩን ሰራ አቤሮን የሚባለው ሁለተኛ ልጁ ደግሞ ሞተ ይላል በበኩር ልጁ አደረገ አደረገ የሚለው አባባል ያው ይህንን ነው የሚገልጸው እና የእግዚአብሔር ቃል ከዘመናት በፊት የተናገረው የእግዚአብሔር ሰው ቃል በዚች ምድር ላይ ሲጸና ታያላችሁ እቺ ከተማ ስለዚህ አሁን ከተወሰነ ጊዜ በኋላ በተለይ በዚህ በአዲስ ኪዳን ዘመን የተተዎችና የተረሳች በቃ ለማኞች በየቦታው ላሚቀመጡባት እንደ ዱሮ ውብ መሆኗ ቀርቶ ብዙም የበፊቱ አይነት ክብርና ውበት ያላት አልነበረችም እና አሁን ኢየሱስ ወደዚች ከተማ ነው የመጣው ልክ ወደዚች ከተማ ሲመጣ አንድ ለማኝ ሰው አይነት ስውር የሆነ በመንግድ ዳር ቁጭ ብሏል እንዲያውም ሉቃስ ሲጽፍልን ምንድን ነው የሚለው እዛው ምዕራፍ 18 ላይ ምንድን ነው ይሄ ጫጫታ ብሎ ጠየቀ ከኦትሮ የተለየ ድምፅ እንደምታውቁት አይነ ስውሮች ልባቸው በጣም ብሩህ ነው ይሄን መጽሐፍ ቅዱስም ይናገራል አደለ አይነ ስውሮችን ልባቸውን ብሩህ ያደርጋል ይላል በነገራችን ላይ እኔ እስከ ዛሬ ከገጠመኝ አይነ ስውር ሆኖ ምንም የማያቅ ፈዛዛ ምናምን አይነት ሰው አይቻላቅም? በጣም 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 ብልሆች የሚናገሩት ነገር የሚደነቅ በቃ ሁሉ ነገራቸው ላይ ጆሮቸው ስለሚጠቀሙ በጣም አክቲቭ ናቸው እና እኛ ድሮ ልጆች ሆነን ማለት ወጣቶች ሆነን ሰንበት ትምህርት እያለን የኳየሩ ሊደር የነበረው ሰው አይነ ነበር እና አያይም መሳሪያ ግን ሁሉንም ነው የሚጫወተው በጣም ገና ቀስ ብላችው ኮቴያችሁን ሰምቶ መጣ እንዴ ይላል ጥሩ ያውቃል? አቅፈው እዛ ደረጃ መድረስ የለብ በደም ገና ሰጣቅፈ እንዴት ነው ያሱ ደና ነው ወይ ነው ሚለ ምንም እንኳን ተደ እንደው ማውቀኛ ድምጻችንን አጥፈታል እንደው አንድ ጓደኛ ብዙም ቸርች ማይር ነበር እሱን ወስ ጃስቶ አውቀው አንዴ ሆቴላቸው መስአ ምናምን ጋብዞናል እናንድ ቀን ቀው ወሰርኩት ነን ዝም በል ብለ ሳረጎ አቀፈው ነ ነው በቃ ያቃሉ አንዳንዴ አንዴ ነው ነው የሚመስሏቸው ለምን እግዚአብሔር በቃ ልቦ ናቸውን ከፍቶታል አስተዋይ ናቸው አይነ ስውሩ በጨለማ ባትሪ ይዞ ሄደ የሚል አንዴ ነግራቸዋሉ አይደል ባትሪ ሁሉ ይዞ ሄዳሉ አብርተው ማለት ነው በጨለማ እና በድግድግ ጨለማ በመንገድ ላይ ያች በትሯንም ይዞ መብራት አብርቶ ሲሄድ አንድ ሰው አላወቀውም መጀመሪያ ና እንዴ እንትና አቤት አንተ ደግሞ ባትሪ ምን ያደረግልሃል አለው እንዴት አለ እንዴ አይነ ስውር አታይ በጨለማ መብራት ምንድን ነው የሚጠቅምህ ሲለው አለ እኔ ሳይኔን የታወረው ልቡ የታወረ እንዳይወጣብኝ ብዬ ነው አለ ለሌላ ሰው ሁሉ ነው አብርተው የሚሄዱት ማለት ነው እና ስማርት ናቸው ለማለት ነው በጣም አይነ ስውሮች ማለት ብልሆች ናቸው እና ይሄ ሰው ቁጭ ብሎ በጆሮ አጣራ ከትሮ የተለየ ነገር እንዳለ ገባው የእግር ኮቴ በስቷል ግን የደነቀ የሌላው ምንድነው ነው ስለ ኢየሱስ ኢንፎርሜሽን ነበረው ያውቃል አየ መንፈሳዊ ነገር ያውቃል ይሄ ሰው ቆታ ያላችሁ ቀጥሎ ማሆን ስንሄድ ከዛ ኮቴ ሲበዛ ሰማና ምንድን ነው ሲል ሉቃስ እንደጻፈልን የናዝሬቱ ኢየሱስ በዚህ ያልፋል አሉት ይላል ሃሌሉያ ኢየሱስ በዚህ ያልፋል አሉታል ኢሚዲየት ሊህን ሲሰማ ኢየሱስ ያልፋል ነው ያሉት አሁን ምድር ማለት ያለበት እሱ ኢየሱስ ሆይ ማረኝ ነው ማለት ያለበት አይደል ዝም ብላችሁ ስታስቡ ኢየሱስ ሲጠራበት በማትሰሙት ስም ሲጠራው ታያላችሁ ምን አለ የዳዊት ልጅ ሆይ ማረኝ አለ ሀሌሉያ የዳዊት ልጅ ምን ማለቱ እንደሆነ ታውቃለ አንተ መሲህነ ማለቱ ነው መጽሐፍ ቅዱስ ስለ መሲሁ ሲናገር ከዳዊት ዘር እንደሚወጣ ተናግሮ ነበር ሃሌሉያ ሃሌሉያ የእምነቱ መገለጫ የጀመረው ይሄ ሰው የዳዊት ልጅ ብሎ ከመጥራቱ ነበር ሃሌሉያ የዳዊት ልጅ ሆይ ማረኝ አለው ይላል ማረኝ መጽሐፍ ቅዱስ ይህንን ይናገራል በኢሳይያስ 11 ቁጥር 1 ላይ ስታነቡ ከእሴ ግንድ በትር ይወጣል ከስሩም ቁጥቋጥ ያፈራል ይላል ከእሴ ግንድ በትር ይወጣል ከስሩም ቁጥቋጥ ያፈራል የሚለው ስለ ጂሰስ ነው የሚናገረው ገና ሊመጣ ስላለው መሲሁ ነው የሚገርማቸው እስራኤላውያን የዳዊት ልጅ ተብለው ተጠርቶ አያውቁ መጽሐፍ ቅዱስ ስታነቡ እብራውያን ነው የሚባሉት እስራኤላውያን ነው የሚባሉት እብራውያን ማለት የአብርሃም ዘር ማለት ነው እስራኤላውያን ማለት የያዕቆብ ዘር ነው እንደሱ ነው የተጠሩት እንጂ በዚህ ስም በዳዊት የዳዊት ዘር ተብለው አቁም ኬት እንዳመጣው ራሱ ሰው አታውቆም የዳዊት ልጅ አለ ሌላ ሁለተኛ ሚኒንጉ ምንመሰለ አንተ ንጉስ ነህ ማለቱ ነው ሀሌሉያ ኢየሱስ የተባረከ ሁን የዳዊት ልጅ ነ ንጉስ ነ በዚህ ብድር ብቻ አይደለም በሰባይ የምትገዛ ነ ነው የሚለው ያንዳንድ እኮ ጥሪው አጭር ይመስላል ግን ሲተረተር ሰፊ ነው ሀሌሉያ ሚኒንግ አለው የዳዊት ልጅ አለው ማረኝ አሌሉያ ስለ ዳዊት ሁለተኛ ሳሙኤል 716 ላይ እግዚአብሔር እንዲህ ብሎ ነበር በቤትህና በመንግስት በፊቴ ለዘላለም ይጠነክራል ዙፋንህም ለዘላለም ይጸናል አለው ይላል እንዴት ሆኖ ነው የሰው ዙፋን ለዘላለም የሚጸናው እስቲ ንገረኝ አይደለም ሰለሞን ነው ለዘላለም የገዛው ሊሆን አይችልም ሮባም ነው ሊሆን አይችልም የሰለሞ የዳዊት ልጅ ለዘላለም የሚገዛ ማን ነው የለም የዳዊት ልጅ የናዝሬቱ ኢየሱስ ነው ሃሌሉያ ለዘላለም ዙፋኑ ይጸናል ተብሎ የተነገረለት ኢየሱስ ነበረ ይሄን ምስጥር ያውቃል ይሄ አይነ ስውር ሌሎች ካህናት አልገባቸውም ሌሎች ምሁራን ቴዎሎጂያንስ የተባሉት ስኮላርስ አላወቁም ይሄ አይነ ስውር ግን አውቋል ማን እንደሆነ ገብቶታል ኢየሱስ ያልፋል ሲባል ዝም ብሎ እነሱ ባላቸው አንደርስታንዲንግ አደለም አለፍ አለና የዳዊት ልጅ ማረኝ አለም ይላል መሲሁ እንደሆነ ንጉስ እንደሆነ ገብቶታል ራይ 22 ላይም የእግዚአብሔር ቃል እንዲህ ይላል እኔ የዳዊት ስርና ዘር የሚያበራም የንጋት ኮኮብ ነኝ አለ ይላል ይሄማን መሰለ መሰለሚል ራሱ ኢየሱስ ነው ምን አለ እኔ የዳዊት ስርና ዘር ነኝ የሚያበራም የንጋት ኮኮብ ነኝ አለ ይላል ሃሌሉያ ስለዚህ ይሄ ሰው የተናገረው ነገር ቀላል አይደለም ማለት ነው ገብቶታል ሲጠራው ገና የእምነት ጥሪ ነው የሚያደርገው ተራ ሰው አደለህም አንተ ነው የሚለው ይግረመኝ በዚህ ክፍል ላይ አንዳንድ ጽሁፎች ሳነብ ሶስት አይነት ተከታዮች ነበሩ ይላል ኢየሱስን የሚከተሉ ታስታውሳላችሁ ያ የመቶ አለቃ ኢያይሮስ የተባለ ልጁን ሊፈውስለት ሲሄድ ያቺ 12 ዓመት ጀምሮ ደም ሲፈሳት የነበረች ሴት በህዝብ መሃል ተተራምሳ ቀስ ብለ የልብሱ ዘርፍ የነካው እንደፈወሳሉ አለ ይችላል አይደል ሄዳ ስትነካ ኢየሱስ ማን ይነካኛ አለ ይሄ በጣም የማይጠበቅ ወይም አግባብነት የጎደለው ጥያቄ ነው የሚመስለው በዛ ኮንቴክስት ደቀ መዛሙርቱም ገርሟቸው እ ውሉ ዘው እያጋፋ ማን ነካኝ እንዴት ትላለ ብለው ጠይቀውታል ግን ኢየሱስ የሚያወራው ከዚ ያለፈ መነካት ነው እና በዚህም ክፍል ላይ የምናየው ብዙ ሰው ነው የተከተለው ግን ሶስት አይነት ሰዎች አሉ ይላል አንድ ጽሁፍሳነ የሚከተሉት አከታተል የመጀመሪያዎቹ ተከታዮች ምን አይነት ናቸው ይላል ዝም ብለው የሚሄዱና አድናቂዎች ይላል ዝም ብለው ነው የሚከተሉት ኢየሱስን እየተከተሉ ነው አዎ ግን አፕሬሽት ያደርጋሉ ተወሰ ዋው ተፈወሰ በጣም የሚገርብነ እኔ አይቻለው ምናምን የሚናገሩ ለእነሱ ግን ፎሱ ሲሆን የማየው ናቸው ሁለተኞቹ ደግሞ እንዲደረግላቸው የሚፈልጉ ጥያቄ ያላቸው ሰዎች ኢየሱስን ይከተሉ ነበር እባክህ ይህን እርዳኝ ሄ አድርግልኝ እንደዚህ ብለው ወይዲ ያረግልኝ ብለው እየተመኙ የሚከተሉ ሰዎች ነበሩ ሶስተኞቹ ግን ገብቷቸው የሚከተሉ ደግሞ ነበሩ እና ይሄ ሰው እነኝን ሁሉ ግርግር ሰብሮ የዳዊት ልጅ ብሎ ትጣራ በሁለተኛ ደረጃ በዚህ ሰው ህይወት ያየሁት በጣም ያስገርመኝ ነገር ምህረት የጠየቀው በጣም ይገርማቸዋል አሁን ዋክ የዳዊት ልጆ አይኖቼን አብራ ቢል አደል ት ሴንስ የሆነ አሁን እኛ ከምናቀው ምክንያቱም አይነ ስውር ነው ችግሩ ያይነ መታወር ነው ስለዚህ ቀጥታ አይደለም የጠየቀው በምን እንደጠየቀታ ቃል ነው በይገባኛል መንፈስ አይደለም የመጣው አሁን አለ እኔ ደካማ ነኝ አለ ኃጢያተኛ ነኝ አለ የምኖርበት ኑሮ አውቀዋለሁ አለ ግን አንድ ነገር ያስፈልገኛል ያንተ ምህረት ነው የሚያድነኝ አለ ኢየሱስ የተባረከው ማረኝ ምህረት አድርግልኝ አለ ወገኖቼ ማንም በራሱ ኳሊፋይድ የሆነ ሰው የለም የእግዚአብሔር ምረት የናዝሬቱ የኢየሱስ ጽድቅ ነው እኛን ያጸደቀን እኛን ያስገባን ይህንን ሁሌ መረሳት የለበትም ይሄ ሁሌ የምንናገረው ነው አይደለም የጌታ ራት ስንወስድ ሰዎች የጥምቀት ስነ ሲወስዱ ሌሎችንም ስራ ሲያደርጉ ሁሌም ማሰብ ያለባቸው የዳንኩት በሶ ምክንያት ነው የእኔ ችሎታ አደለም ያስገባኝ የሚል እውቀት እንዲኖራቸው ይፈልጋል ስለዚህ ምናለ ማርኝ ብሎ ጠየቀ ምህረት ጠየቀ መዝሙር 33 16 ላይ የእግዚአብሔር ቃል እንዲህ ይላል ንጉሥ በሰራዊቱ ብዛት አይድንም ሀያልም በኃይሉ ብዛት አያመልጥም ፈረስም ከንቱ ነው አያድንም ይላሉ ይህንን የሚናገረው ንጉሱ ነው ንጉሥ ብሎ ይሄ የሚናገራቸው ነገሮች በሌላ ነገስታት ከተሰማ በጣም ውድቅ ንግግር ነው ወይም ኤክስ ነው ምክንያቱም ለምን እነሱ የሚያውቁት ንጉሥ በሰራዊቱ ብዛት እንደሚድን ነው እሱ ግን ምን ይላል መሰለ ንጉስ በሰራዊቱ ብዛት አይድንም ሃያልም በኃይሉ ብዛት አያመልጥም አለና ፈረስም ከንቱ ነው አያድንም ማለት እንግዲህ በዛ ዘመን ፈረስ ማለት ሰረገላ ማለት አስበው ሚሳኤል ማለት ነው የጦር ጀት ማለት ነው ዛሬ ዛሬ ታላላቅ የጦር መሳሪያዎች ማለት ነው ነገር ግን ይሄ ሁሉ አያድንም ማለት እና እንዴ ወታደር ካላዳደ ፈረሰኛ ካላዳን የጦር መሳሪያ ካላዳን ማን ነው የሚያድነው ስንለው እግዚአብሔር አለ ጋር የሚሆኑ ሰዎች የሚፈሩት ደግሞም በምረቱ በሚታመኑ ነው ይላል አሜን ትላላችሁ ወይ እግዚአብሔር በሚፈሩት ደግሞም በምረቱ በሚታመኑ ደስ ይለዋል ምን ማለት መሰለ እግዚአብሔር የሚፈሩትንና በምረቱ የሚታመኑትን ያድናቸዋል ማለት ምክንያቱም ከላይ አያድንም ነዋ? እያለ እነኛ ታላላቅ የከበሩ ነገሮች አያድኑም ብሎ ዝቅ አለና ግን በምረቱ በሚታመኑትን እነሱን ያድናቸዋል ሀሌሉያ ሃሌሉያ ምህረት የሚጠይቁትን ብሎ ያስቀምጣል ጳውሎስ ራሱ በአንደኛ ጢሞቴዎስ ምራፍ አንድ ቁጥር 13 ላይ አስቀድሞ ተሳዳቢና እንገላች ምንም ብሆን ሳላውቅ ይህን ስላደረግኩ ምህረትን አገኘው ይላል ቁጥር 16 ብላይ እንደዛው ምህረትን አግኝቻለሁ ይላል በቃ እግዚአብሔር ምህረት ሰጥቶኝ ነው ይላል እና ወገኖቼ ወደ እግዚአብሔር ስትቀርቡ ሁልጊዜም በእርሱ በርሱ ምህረት ላይ የተደገፋችሁ ሁሉ ስለ ዙፋኑ እንኳ ሲናገር እህ አይደል ይሄ የጸጋው ዙፋን አይደል ለሚለው የምህረት ማለት ነው በነፃ ስጦታ የተቀበልንበት ማለት ነው ወደዛ በእምነት ቀረቡ ይላል እና ወደ እግዚአብሔር ፊት ሲቀርብ የቀረበው በእምነት ነበር ሌላ የገረመኝ በዚህ ክፍል ላይ ሳይ እቺ ኢያሪኮ ኢየሱስ መጣ በኢያሪኮ የተዘገበ ሌላ ታሪክ የለም ያስገርም ወደ ኢያሪኮ መጣ ነው አለም ከዛ ኮ ኢያሪኮን ጥሎ እንደገና ሲወጣ ሁሉ ያሳያል እዚሁ ክፍል ላይ ስታነቡ መጣ ይላል ከዛ በኋላ እንደገና ከተማዋን ጥሎ እየወጣ ያለ ነው ይህን ሰው ያገኘ ሌላ ታሪክ አልተጻፈም ኢያሪኮ መጥቶ ሰርቶ የሄደው አይነ ፈውሶ ነው እግዚአብሔር የተባረከ እና ምን እንደሆነ የሚያሳየን ይሄ አንድ ጊዜ ብቻ የሆነውን ኦፖርቹኒቲ ተጠቅመዋል ሌላ ጊዜ ሲመጣ ጠይቃለሁ አላለም ሌላው አስደናቂው ነገር ምን መሰላችሁ ከዚ ተአምር በኋላ ኢየሱስ የቆየው አንድ ሳምንት ብቻ ነው ተሰቅሏል ሚገርማችሁ ከስብላችሁ ታሪኩን ስታነቡ ማለት ነው ግን አንድ የነጭ ያቺን ኦፖርቹኒቲ አለቅ ብሎ የሙጥኝ ብሎ ያዘ ተጠቀመ አንዳንዴ እኮ በህይወታችን እግዚአብሔር ቀርቦ ሳለ ፈልጉታል ለምን በሚገኝበት ጊዜ ፈልጉት ቀርቦም ሳለ ጥሩት ይላል እና የእግዚአብሔር መገኘት በህይወታችን የሚሰራባቸው ጊዜያቶች አሉ እና ይሄ ሰው ያችን ቀን ተጠቀመ ይህንን ይሄንን በተለይ አንዴ ያለፈ ነገር ወይም አንድ ጊዜ ያለ እድል የሚለው ሳስ ብዙ ጊዜ ማነሳው ፊሊጶስ ኢትዮጵያውን ጃንደረባ ያገኘበትን ነው የሐዋርያት ሥራ ምዕራፍ 8 ቁጥር 26 ጀምሮ ስታነቡ ታገኛላችሁ ኢትዮጵያዊ ጃንደረባ መንፈስ ቅዱስ መጣና ለፊልጶስ ምን አለው ወደ ምድረ በዳ ሄዳለሁ ወደ በረሃ ሄዳለሁ እሺ ብሎ ሄደ እዛ ሲሄድ ደግሞ አንድ ሰው በሰረገላ ሲሄዳየው ይላል ይሄ ሰው ከኢትዮጵያ ተነስቶ እስራኤል ድረስ የመጣው ሊሰግድ ነው ምናልባት የአይሁድን እምነት የይሁዲነትን እምነት የተቀበለ ሰው ሊሆን ይችላል ህንደቄ የተባለችው ንግስት ገንዘብ ሚኒስቴር ነው ይሄ ሰው በገንዘብ ላይ ሁሉ የሰለጠነ የሚል ቃልታ ያላቸው። እና ወደ እሱ ሄድ ተጠጋለው መንፈስ ቅዱስ ማለት ነው ከዛ ሄዶ ፊልጶስ ሰረገላው ጎን ጎን እንግዲህ ሮጥ ሮጥም እያለ ሲሰማ ይሄ ሰው ጮክ ብሎ ያነባል የሚያነበው ደግሞ የሚገርማቸሁ ኢሳይያስ 53 ዛሬ ብለን የምንለው ክፍል ነው የሚያነበው እና በቃ ተሰቃየ መከራን ተቀበለ ከህዝቤ ማናስተዋለ እንደዚህ መደረጉ እያለ እያነበበ ጮክ እያለ ሲሄድ ጠጋ ፊልጶስ የምታነበውን ታስተውለዋል አለው የሚያስረዳኝ ከሌለ እንዴት ያስተውላለሁ ታዲያ ፈቃደኛ ሲለው አዋ ወደ ሰረገላው ላይ አወጣውና ወንጌል ነገረው እንደምታውቁት የኢትዮጵያ ጃንደረባ ተጠምቆ ወንጌል ይዞ ወደ ኢትዮጵያ ገባ እንዳውም ለኢትዮጵያ ብቻ ሳይሆን ለአፍሪካ የወንጌል መግባት ምክንያት ነው ነው የሚባለው ያሰው ግን ፊልጶስ ያለት በምክንያት ዩሉንታይዞት ወይ ደግሞ እንዴ ነው አገራችንን ወደድከው ደስ ይላል የእናንተ ሀገር ምን አይነት ነው ብሎ አገር ስለ አገር አውርቶ ቢሸኘው ወንጌል ላይገባ ይችል ነበር ያችን አንድ ኦፖርቹኒቲ ተጠቀማት ከዚህ የተነሳ ለአፍሪካ ወንጌል መግባት ምክንያት እንደሆነ ይነገራል ታቃላቸሁ አንዳንዴ ኮ በሕይወታችን መንገድ ላይ የሚያጋጥሙን ሰዎች ሳንነግራቸው የምናልፍ መቼም ይሄ የሁላችን ድካም ነው አስባለሁ። በእርግጥ አንዳንድ ጀግና ሰዎች አሉ እድል የማያሳልፉ በቃ ሁሌ የሚናገሩ አንዳንዴ ሌላ ነገር አውርተን እ እንዴት ነው ና ብለን ስለ ወንጌል ሳንናገር ምናልባት ጊዜ ብዙ ነው ግማ እንደሆነ እኳናቀ ብንነግረው ቢድን ስራኮ ትልቅ ስራ ያለበት ሰው ሊሆን ይችላል እና ይም ሰው ይሄን እድል ተጠቅሞ በህይወቱ ኢየሱስን ሲገናኘው ታያላችሁ በዚህ ክፍል ላይ ሌላው በጣም የገረመኝ ተስፋ አስቆራጭ ድምፆችን እንቢ ብሏል ው ይሄ ዝቡ በደብ ጮኸ አያይም ይሄ ሰው ኢየሱስ በቃ በዚህ ጋር ይለፍ በዛ ጋር ሲባል ነው እንጂ ቤት ጋር ያኑት ኢየሱስ ምን አይነት እንደሆነ አያቅም ግርግር መሃል ነው በቃ ምንም አቅም ያለው ሰው አይደለም ግን እንዲህ አለ የዳዊት ልጅ ሆይ ማረኝ አለ ሲል እዚህ ያሉ ሰዎች ተመልከቱ ተረብሸው ማለት ነው ዞር ብለው ነገር ሲያዩት እሱ አያቸው ደገመ የዳዊት ልጅ ሆይ ማረኝ ሲል ፕሊስ እሲ ዝም አንድ ጊዜ አይገባቸው ጸጥበል አሉ የዳዊት ልጅ ሆይ ማረኝ ብሎ በደም ባርጎ ጮካለላቸው በደም ባርጎ ሲጮ ዝም በል ብለው ገሰጹት ይላል ምናልባትም ደቀ መዝሙሮች ሊሆን ይችላሉ ምናልባትም የኢየሱስ የቅርብ ሰዎች የሚባሉ ሊሆን ይችላል ዝምበል አሉ ይሄን የከበረ ሰው በአንተ ስም የሚጠራ ድ ዝም በል ይሄ ታላቅ ሰው ነው አንተ ዝም ብለ መንገድ ላይ የወደቅ ለማኝ አይነት ውር ዝምብሎ የሚጠራውሰ ዝምበል አሉ ኢየሱስ ሰማና ቆመ ሃሌሉያ ሰማና ቆመ ደቀ መዛሙርት በዚህ ነገር ብዙ ጊዜ ይሳሳታሉ ይሄው ከዚህ በፊት ህፃናት መተው ኢየሱስን ኢየሱስ ሲሉ ሄዱ ከዚህ ያሏቸው ስለዚህ ታዋቸው አይ እነሱ በአለም ስታንዳርድ በዓለም እውቀት መለኪያ ነው የሚለኩት አየ ልጅ እንዳይረብሽ ከዚህ አይነስ ጋር ደግሞ ዳ ምስኪን የተጣለ መንገዳ የወደቀ ሰው ሄድ ዝም ሊሉ ሲሉ ኢየሱስ ኖ ኖ ኖ ለዩ እኔ የመጣሁበት ዓላማ እነሱን ከወደቁበት ለማንሳት ነው እኔ የተጣለውን ክብር ነው የመጣሁት ስለዚህ አትገስጹት አትጣሉት ተዉ እፈልገዋለሁ ሀሌሉያ ስንትኛ ማንፈልጋቸው ኢየሱስ የሚፈልጋቸው አሉ እግዚአብሔር ምረት ያደርግልን አንዳንድ በህይወት ፈተና ስንፈተን እግዚአብሔር የሚውለው የሚፈልገው ቦታ ስንውላል ታይ ኢየሱስ እኮ በጣም የሚያስደነግጠኝ ይውልበት የነበረ ቦታ ካያችሁ ድሆች አሁን አውትካስት የሚባሉ ታቃላችኋል ከማህበረሰብ የተገለሉ እብድ ተብሎ መቃብር ላይ እየተጣለ ሰው ፍለጋ ይሄዳል አመንዝራ ሴት ተብላ ከማህበረሰብ የተገለለች ሴት ውሃ ዳር ቁጭ ብሎ ሄዶ ይጠብቃል አይገርምህም ኢየሱስ ዛሬ ቢኖር ሆምለሶች ጋር እየሄድ የሚያድር ይመስለኛል ገባ እሱም ይፈልገው እኛ ግን አናቅም እስቲል አእምሯችን አልተስተካከለም የሁላችንም ነው የአገልጋዮቹም የሁላችን አቆጣጠራችን አለማዊ እና ዝምበል አሉ ወይ ጉድ ው ከዛ ኢየሱስ ቆመና ጥሩት ሲል የሚያስደነግጠኝ አንድ ቃል በጣም እንደ ሰው ልጅ እኮ ሲገለባበት አይኔ የለው በአንድ ጊዜ እንዲህ አለ ቁጥር አ 8 ጀምሮ እንዲህ ብዙዎችም ዝም እንዲል ገሰጹት እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ ኢየሱስም ቆመና ጥሩት አለ እውሩንም አይዞ ተነስ ይጠራሃል ብለው አሉ ቀየሩ በአንድ ጊዜ ቋንቋቸው ተቀየረ አይዞ ይዞ ተጎዳህ እንደዛ በአንድ ጊዜ ብሎ ሲያቋል ምን እንደገባይ ክብር ከመጣብህ ኢየሱስ ካየ የጠሉህ ይወዱሃል የገፉ ያቅፉሃል ብቻ ያንተ የሰራዊት ጌታ እግዚአብሔር ክብር በቤት እንዲመጣ ጠይቅ እንጂ ኢየሱስ በህይወትሽ እንዲያልፍ ለምኝ እንጂ ያን ጊዜ ጠላት የሚመስሉ ሰዎች ወዳጅ የሆኑ ሻል ኢየሱስ የተባረ አይዞ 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 አሉ ና ወይ ጉድ ይው እና እዚህ ክፍል ላይ መልስ እስኪያገኝ ድረስ የሚለው ምንድን ነው አንዴ ጮሆ አላበቃም ጮሆ ዝምበላሉት አልሰማማልና ጮሆ አር ዝምበላሉት በደም አብዝቶ ጮኸ ቀወጠው በዘመኑ ቋቋ በቃ በደም ይለይላችኋል ይለይላቹዋል ሚናን ይጅግና ነው ባክ ገብቶታል አንዴ እሱ ጋር ይدرس እንጂ ድምጼ ከዛው ውጤት ያመጣል ብሎ አመነ በኋላ ኢየሱስ ጋር ሴሄድ ታያላችው እዚህ መሃል ታዲያ ምንድን ነው የማየው የብዙዎቻችን ችግር ጸሎት በእግዚአብሔር ፊት ስናቀርብ ፐርሲስተንስ የለንም ይሄ በቋሚነት መታገል ታቃ በቋሚነት መታገል የአንድ ቀን ጉዳይ አደለ አንድ ሰው ሲናገር እንዲሰምይቻለ ው ጅም የሚሰሩ ሰዎች አንድ ቀን ሰርተ በጣም ለሁለት ሰዓት ለአንድ ሰዓት ብትፈልግ ሰርተ መተ መስተዋት ብታይ ሚንም አይነት ለውጥ አታይም ይታያል አይታይም በማግስቱም ሰርተ ብትመጣ ለውጥ የሚባል ነገር ፊዚካል የሆነ ለውጥ የለም እና ምን ይላል ሶስት ሰዓት አራት ሰዓት መስራት አይደለም ለውጥ የሚያመጣው ይላል ሀያ ደቂቃም ቢሆን ግን ያለማቋረጥ መስራት ነው ይሄ ኮንሲስተንሲ ፐርሲስተንስ የሚባሉ ቃሎች አሏል ቀጣይነት ባለ ሁኔታ ነገሩን እንድታቆም የሚጋብዝ ነገር እያል አልቆምም ማለት ተስፋ ቁረጥ የሚል ነገር በዙሪያ እያል አልቆርጥም ማለት እዛ ጋር ከደረስኩ አገብቶኛል ማለት መጨረሻው ላይ ስደርስ ክብር ይሆናል ብለህ ማመን ያንን የምታደርግ ከሆን የሰራዊት ጌታ እግዚአብሔር ይገናኝሃል ዛሬ በተለይ በጣም ጠንከራ አድርግ መንገድ ፈልገው ይሄን ሀሳብ ነው በችግሮቻችሁ ላይ ኢየሱስን ጥሩበት ጥሩበት አንዴ ቆጠር ታርልም ዝም ማለት ያለብህ ደጋግመህ ጥራ መቼ ካልከኝ እስኪመጣ ድረስ ሃሌሉያ 3 33 የእግዚአብሔር የስልክ ቁጥር ነው የሚባለው ታቃላቸው ብዙ ጊዜ አማኝ እንደዛ ነው የምንለው የእግዚአብሔር የስልክ ቁጥር ወደ እኔ ጩ ይላል አ ወደ እኔ ጩ እኔ መመልስልሃለሁ አንተም የማታውቀውን ታላቅና ኃይለኛ ነገር አደርጋለሁ ይላል ከአንተ ቁጥጥር ውጭ የሆነ ከአንተ አቅም በላይ የሆነ ነገር አደርጋለሁ ብቻ ወደ እኔ ጩ እያለማቋረጥ በጸሎት ላይ ብዙ ጊዜ ምን ጠቅሰው ሌላው ይሄ ኢሳያስ 6ሳ ሁለት ላይ ከቁጥር አንድ ጀምሮ ያለቃል ስለ ጽዮን ዝም አልልም ስለ ኢየሩሳሌምም ጸጥ አልልም ጽድቋ እንደ ማለዳ ፀሐይ እስኪወጣ ድረስ ማዳኗም እንደሚያበራ ፋና እስኪሆን ድረስ ዝም አልልም ይላል ዝቅ ብሎም ደግሞ ምን ይላል እናንተ ኢየሩሳሌምን የምታሳስቡ ይላል እግዚአብሔር ኢየሩሳሌምን ለምስጋና እስኪያደርጋት ለክብር እስኪያደርጋት ዝም አትበሉ አትረፉ ለሱ ረፍትን አትስጡት ይላል እስከ መልስ እስክታገኙ ድረስ ይሄ ብዙዎቻችን ፈተና ነው የተወሰነ ጊዜ ታግሎ መተው የተወሰነ ጊዜ ሞክሮ መተው በዙሪያ ተስፋ የሚያስቆርጥ ነገር አለ ልንገር አማኞች እንኳን አንዳንዴ ተስፋ ሊያስቆርጡ ይችላሉ ግን አንቺ ስጸሌ ነው ማሽ ሁሌ ጾም ጸሎት ትላለ ግን ብዙ ውጤት የሚታይ ነገር የለም አይነት ገባ እንዴት ተስፋ እንደሚያስቆርጥ አስብ ቤተሰብ ይህን ይላል እኔ ግን አንተ ከድሮ ጀምሮ ማቀስ ጸሊ ነው ስጾም ሌሎቹ ሲሳካ ነው እኔ አንተ ላይ ሲሳካ ይቸማላቅ ይላል አይሄ እንዴት እንደሚመጣ በሐሰብ ካስገባ ግን እንደ አማኝ ኢየሱስ መልስ እስኪሰጥ ድረስ እስከ መጨረሻው ድረስ መታገል ያስፈልጋል እግዚአብሔር የተባረከ ይሁን በህይወታችን ምኞቶቻችን ደግሞ መፈተን አለባቸው መቼም ምን ነገር በእግዚአብሔር ፊት ምን እንደሆነ መታወቅ አለበት እና ይሄንን አማኝ ታግሎ ተእግዚአብሔር ዘንድ በሰውም ሰውንም እግዚአብሔርንም ታግላ አሸንፈሃል እንደሚል ምንኖር ሰው መሆን አለበት ዮአስ የሚባል አንድ የእስራኤል ንጉስ ኤልሳ ታሞ ባልጋ ላይ በተኛ ጊዜ መጣ ይላል ወደ ኤልሳ ብዙ ጊዜ የእስራኤል ነገስታት ወደ ነቢያት ብዙም አይሄዱም ነበር የይሁዳ ነገስታት ናቸው ለመንፈሳዊ ነገር ቅርበ የነበሩት ይሄ ሰው ግን መጣ ኤልሳ ጋር መጣና ጌታ ያለ ሶርያውያን ከበውኛል አስጨነቁኝ ምን ላርጋለሁ ኤልሳ በሚሞትበት በሽታ ታሞ ነው ል ኦልሞስት በ ከዛ አልጋ አልወረደም ኤልሳ ግን ይሄ ሰው መጣና እባክ ምክር ያስፈልገኛል አንተ እግዚአብሔር ሰውን የምትለው እንደሚሆን አቃሉ አለ በልሂድና ቀስትና ጦርህን ይዘና አለው እሺ ዬመጠውለ ቀስትን በመስቆት ለጠጥ አለው እሺእጅን ልጫነባአለውእና እዛው አልጋ ላይ እንዳለጁንጫ ነበት በል መሬቱ ምታ አለው መሬቱን ጭፍ ድገምና ውሰድ ሌላም ውሰድ አለው ሁለት ሶስት የመታና አቆመ አየው በቃ አለው እሺ ለምን ሁለቴና ሶስቴ ብቻ መተተው ቀለው? አምስቴና ስድስት ጊዜ መተ ቢሆን ፈጽመህ ታጠፋቸው ነበር አሁን ግን ሁለቴ ተመታቸዋል ሶስቴ ትመታችኋል ከዛ በኋላ በርትተው ይመጡባል አንድ አንድ ችግሮቻችንን ቀበሌ ነው ምን ስራቸው ቅዳሜና ወርታ አስረው ሰኞ እንዲፈቱ ማለት ነው ጠላቶቻችንን አንድ አንድ ጓደኛዬ የሆነ ኮንፈረንስ እያገለገል እሱ እንደዚህ በጣም ያገለግላል ይሄ መናፍስ በመለየት ምናምን እና አንዷት ሊጠራት አቤት አቤት አልጅ ጌታ ስላንቺ ይናገረኛል አንቺ ብቻ የለበሽዋላት አቤት ነ እዚህ ቆሚ ያላት እሺ እህል አስጥተሽ አላት ደጅ ስጥ አስጥተሽ ፍየሎች ሲመጡ አያለው አላት ከዛ ክስ ክስ ስትያቸው አይሻለሁ አላት ክስ አባባልሽ እዛ ጋር ደርሰው እንደገና እንደሚመለሱ ያሳያል አላት ገባቸኋለ ክስ ነው ምትው እግዚአብሔር ለምንድን ነው በደንብ አርገሽ ማታባራቸው ይልሻል የምን ክስ ነው ብሎ ሲላት ለእኔ ትምህርት ቀረልኝ ገባ ብዙ ጊዜ እኛ ክስ ነው ምን ነው ክስ ይሄ ድልህና ይመጣላ ተመልሶ ማባረር ወሪ ቤት ነው መጣል ያለብህ ኢየሱስ የተባረከው ሃሌሉያ የጨለማውን ኃይል ታስሮ እንዳይመለስ እግዚአብሔር የተባረከ ይሁን ማባረር ነው ያለብህ እና አጥብቆ የመጸለይ ስለ ጴጥሮስ ሲናገር ሐዋርያት ሥራ ምዕራፍ 12 ላይ ስለ ጴጥሮስ ምን ነው የሚለው አጥብቀው ጸሎት ያደርጉ ነበር ነው የሚለው አጥብቀው ይው ለማለት ነው ካላጠበቅ ውጤት አታይ ሌላው ነጥብ በዚህ ሰው የምናየው ግልጽ የሆነ የጸሎት ርዕስ ነበረው ይህም አሁን አንዳንድ ነገር እንደ ቀላል የምናያቸው ነገሮች ግን ቀላል እንዳይመስሏችሁ ከዛ ተንገዳግዶ ወደ ኢየሱስ አመጡት እዚህ ጋር በጣም የሚያስደንቀኝ አንድ ነገር ምን መሰለ ልብሱን ጥሎ የሚል ቀልታ ይሄ የለበሰው ድሪቶ ለማኞቹ ለማንቹ የሚለብሱትን ታቃላችሁ ቀንም ማታም እንዳይበርደው የሚለው ነው ወረወረው አሁን ይሄን ማለት ትክክል አይደለም ይሄ ሰውዬ በውርነቱ ለመቀጠል ከፈለገ ልክ አይደለም ሰውየው ግን በውርነት ላለመቀጠል ወስነዋል አሜን ትላለ ወይ ኢየሱስ የተባረከ ይሁን እውርነት በቃ ብለዋል ስለዚህ ድሪቶ ከእንግዲህ በኋላ ጠያለዋል መለያ የነበርክ አይደንቲቲ የነበርክ እስከ ዛሬ ሰዎች የሚያውቁኝ በለማኝነት ነው ባይነስውርነት ነው ከእንግዲህ በኋላ ልብሴን ቀይር ያለኋል ተንግዲህ ድሪቶ በቃል ኢየሱስ የተባረከ ይሁን የናዝሬቱ ኢየሱስ ጋር ደርሼ ተመልሼ ቀድሞ ቦታ አልገኝም ማለት ነው ጥሎ ሄደና ኢየሱስ ጋር ሲደርስ ምን እንዳደርግልት ወዳለ አለው ደግሞ የጌታ ጥያቄ አይገርምም አይነ ዝውር ፊቱ ቆሞ ምን እንዳደርግልት ወዳለ አለው ው አሁን ሌላ ለማኝ ቢሆን ምን ሊል ይችላል ገንዘብ ስጠኝ ባክ እንደው ቤት የለኝም ቢልስ ተላለፋል ተላለፈ አልተላለፈም የሰውዬ ቤት ይሰጠዋላ ወይ ደግሞ የሚረዱ ሰዎች የሉም በቃ እነ እያመጡ የሚያስቀምጡ ሰዎች ብዙ ገንዘብ ካልሰጠህን እያሉ አስቸግረውኛል እና እንደ ሰዎች ብትመድብልኝ ቢለው ይመድ ይበለታል ወይ ደግሞ ብሬል አሁን በእኛ ቋንቋ ደግሞ የማነብበት ስጠኝ ቢለው እንግዲህ ዘመናዊ ብናደረገው ማለት ነው እቺ ደግሞ ስቲክዋን ወክ ስቲክ ደግሞ እሷ ስጠኝ ቢለው ብዙ ነው እኮ አደለ እሱ የደረስኩበት ቦታ ምን እንደሚጠየቅ አውቃለሁ አቅሙ ገብቶኛል ስለዚህ ተራ ነገር አልጠይቅም ሊሸጥ ሊገዛ የሚችል ነገር አልጠይቅም የችግሬ ሁሉ ቁልፍ የሆነውን ኑሮ ያበላሸብኝን በሰው እጅ እንድገባ ያደረገኝን አይነ ስውርነት ልትነቀል እንደምትችል አውቅ ያለሁና ማየት እፈልጋለሁ አለው ይላል ሀሌሉያ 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 ኢየሱስ የተባረከ ይሁን ኢየሱስም እምነት አድኖሃል አለው ይላል ያን ጊዜ አየ ወይ ቀላል ነገር ይመስላ ለዘብ ከተወለደ ጀምሮ አይቶ ማያክሰው አየ ሚለው ኑሮ ሁሉ እንዴት እንደተስተካከለ አስብ ከእንግዲህ በኋላ በሰዎች እስረኛ አይደለም ከእንግዲህ በኋላ ለማኝ አይደለም ከእንግዲህ በኋላ ትዳር ኑሮ የሌለው ከሆነ ከእንግዲህ በኋላ ትዳር ቤተሰብ ሊመሰረት ነው ህይወቱ ሁሉ የተቋጠረበትን ጥያቄ መልስ ነው ይዞ ይወጡ ሃሌሉያ ኢየሱስ የተባረከ አንዳንዶቻችን በእግዚአብሔር ፊት ሆነን እንኳን ምን እንደምንጸል ያናቀም ይህን ታውቃላቸ እኔ ሁሌም ራሴንም ቻሌንጅ የሚያደረገኝ አንድ ነገር አለ መጽሐፍ ቅዱስ ምን ይላል አንደኛ ነገስት ሶስት አምስት ላይ እንዲህ ሰለሞንንም እግዚአብሔር በገባውን በሌሊት ተገለጠለትና በልም ምን እንድሰጥህ ለምነኝ አለው ይላል እግዚአብሔር ያሳየ ይሄ ድንገተኛ ጥያቄ ነው እስቲ አስብበትና ሰሞኑን ትንሽ ጻፍ ኖት አውጣ ወደ ላይ ወርታች አስብና ምንጠይቃአለ አለም ያለው ኢሚዲት ሊመቶ ሰለሞን አቤት አስበው ያው በሌሊት ነው በህልም አቤት ሲም ጠይቀኝ ምን ልስጥህ አለው ምን አሁን ቢልና ቢጠይቅህ ግልጽ የሆነ የጸሎት ርዕስ የለንም ኩ ተቃሎች ብዙዎቻችን ይኖራል ሲለው ሰለሞን ጥበበኛ በዚህ እንደ ባርዳራሸዋ በሆነ ህዝብ ላይ ሾመኛል እኔ ታናሽ ሰው ነኝ መውጫ መግቢያውን አላውቅም ስለዚህ ጥበብና ማስተዋል ብትሰጠኝ ይህን ህዝብ እንዴት ማስተዳደር እንደሚገባኝ አውቃለሁ ሲል እግዚአብሔር ኦኬ ምን እንድትስጥህ ብዬ ለምነኝ ስልህ አንተ ስለ ራስ አር የለመንከኛለሁ ስለ ህዝብ ትለምነኝ እኔ ስለ አንተ ስጠይቅ አንተ ስለ ሌሎች እኔ የጠየከው እንግዳውስ ያልጠየከኝን ረጅም ዕድሜ ባለጠግነት የጠላቶችን ነፍስ አሳልፌ ይሰጥቻለሁ አለው እንዳንተ አይነት እንዳይነሳ ጠቢብ አድርጌ እንዳንተ አይነት ባለጠጋ እንዳይነሳ አድርጌ ሰጥቻለሁ አለው ምኞታችሁ ነው በህይወታችሁ ያለ መሻት ምንድን ነው? እግዚአብሔር ዛሬ ጠይቃችኋል ናፍቆታችሁ ነው አንድ ጽሁፍ ላይ ነው የሆነ እንግሊዝኛ መጽሐፍ ላይ ነው ያነበብኩትና ትንሽ ፈገግ አሰኝቶኛል የሰው ልጅ ልም እንት መሆን የሚፈልገው ነገር የሚል ነው እና አንዲት ሴት የተመኘችው ምኞት የሚል ነው እዛ ላይ ያነበብኩት ምን አለች ወታ ነው ወደ ፊልድ ላይ ወታ ስታይ ዝበላ አንድ ላም አየች እና እየች ቻች ምን ነው ስ ላም ባረገኝ አለች እንዲ ምን ሲላት ይሄው የኤሌክትሪክ ቢል የለባት ሞርጌጅ የለባት ገባር ምግብ ምልብላ አትል በጠዋት ተነስታ ያው ትበላለች እንደገና ተመልሳ ትገባለች የሚጠበቅባት አንድ ነገር ብቻ ነው ማለት ብቻ ነው አለቻል ሰውየ ልመኝ ካለ ላም ለመሆንም ይመኛል ካላረፈ ምኞቱ ማለት ነው እኛ ግን ዛሬ እግዚአብሔር አንድ ነገር ይጠይቀናል ከሆነ ነገር ተነስተን አይደለም የሆነ ምኞት ማንስ እግዚአብሔር በህይወቴ ያለው ፕሮግራም እግዚአብሔር በህይወቴ ያለው ሀሳብ ብለን በህይወታችን መመኘት እንዳለብን ይሄንን ለማሳየት ያክል ነው እሺ ሌላው ነጥብ በዚህ ሰው የምናየው ከተደረገለት በኋላ ማመስገንም መከተልም ችሏል። አያስገርምም አያችሁ ይሄ ሰው መንፈሳዊ መረዳት ነበረው ያልኩት ያለ ምክንያት አይደለም በተለይ ቁጥር ሀምሳአንድና ሀምሳ ሁለት ስታነቡ ምን ላድርግልት ወዳለህ እውሩም መምህር ወይ አይ ዘንድ ነው አለው ኢየሱስም ሂድ እምነት አድነዋል አለው ወዲያውም አየ በመንገዱም ተከተለው ነው የሚለው አይገርማችሁም ሄደ አይልም አንደኛ እዛ ድሪቶንም ጦሎ ነው የመጣው ሰውየው ገብቶታል ብዙ ሰው ወደ ኢየሱስ እንዲደረግለት ይመጣል ኦፍኮርስ ኢየሱስ ብዙ ጊዜ ያደርጋል ግን ከተደረገላቸው በኋላ የሚመለሱ ኢየሱስን ለመከተያ ምክንያት የሚያደርጉ ስንቶች ናቸው የተሰጠን ስጦታ ከእግዚአብሔር ጋር ያጣብቀናል ወይስ ይለየናል ወደ ክርስቶስ የበለጠ ያቀርበናል እንድከተለው ያደርገኛል ወይስ በዛ በተሰጠኝ ነገር ቢዚ ሆኜ ጌታዬን እንዳላገለግል እንቅፋት ይሆናል ይሄ እንግዲህ መጽሐፍ ቅዱስ ላይ ስታደቡ የተለያየ ነገር ታያላችሁ እኔ ግን ዛሬ የምመክራችሁ ይህን ነው የተሰጠን ነገር ከእግዚአብሔር እንዳያርቅ ሀሌሉያ ጌታ ከሰጠን ሁሌ አንደኛችን ፕራዮሪቲያችን እግዚአብሔር መሆን አለበት ይሄ ሰውዬ ላይፉ ብዙ የተጠቀሰ አይደለም ግን አንድ ነገር መጽሐፉ ምን ይላል ተከተለው ይላል በቃ ከእንግዲህ በኋላ ላይፍ ሌላ ምን ያደረጋልለ አይቼ አንተን አገልግዬ ልለፍ አለ አይኑ ማየቱን ለሌላ ዓላማ አይደለም የተጠቀመው እንዳው ሰዎች ሲያወሩ ሰምቼ ነበረ እንዳው መቅደሱ ምን እንደሚመስል እንዳው አይቼ አላል በዛ በዘመኑ የነንትን እርሻ በጣም ያምራል ሲባል ሰምቻለሁ እንደው ጋርደኑ ምን እንደሚመስል ብቻ አይቼ አይደለም ያለው ካየው ኢየሱስን እከተልበታለሁ ነው ያለው እግዚአብሔር አምላክ የተመሰገነ ይሁን ወገኖቼ በዚህ ውስጥ ሌላው አንድ የገባኝ ይሄ ሰው የኢየሱስን አቅም በተወሰነ ደረጃ ገብቶታል አያችሁ አውቋል በቃ ይሄ ዝም ብሎ ሰው እንዳልሆነ ቅድምም እንዳልነው ሲጀምርም ሰውየው በእርግጥ የገባው ነው የእምነት እርምጃዎች ነበሩ የወሰዳቸው ሁሉ አንደኛ ይሄ ልብሱን ጥሎ መሄዱ የሚያሳየው ቅድም እንዳልነው ያልነው ነገር አለ ሌላው መጠየቁ በራሱ እንዲህ አድርግልኝ ብሎ መጠየቁ ይችላል ብሎ አይደል ኢየሱስም ሲናገረው ምንድን ያለው እምነት አድኖሃል ነው ያለው ምክንያቱም የእምነት ምልክቶች ታይተውበት ነው የቀረባችሁት ኢየሱስ የትኛውንም እንቆቅልሽ የመፍታት አቅም አለው። የትኛው ሀኪም በሙሉ አይቶት አንኪረበል ነው የተባለ ሊፈወስ አይችልም በሰዎች እውቀት ችሎታ ይሄም እንኳን ከአቅም በላይ ነው የተባለ ችግር ቢሆን ኢየሱስ ጋር ከደረሰ አሜን ትላላችሁ ወይም መልስ ያገኛል ግን ብዙዎቻችን የኢየሱስ ተጠቃሚዎች አይደለንም አስደንጋጭና አሳዛኙ ነገር ይሄ ነው አንድ የመጨረሻ ሀሳብ ልንገራችሁ በቅርብ አንድ መጽሐፍ ላይ ሳነብ ያገኘው ሀሳብ በዌስት ቴክሳስ ውስጥ የሚኖር ከረጅም ዓመት በፊት አንድ ገበሬ ነበረ ያተስ ይባላል እና ይሄ ሰው አንድ ትልቅ መሬት ገዝቶ ኑሮውን እዛ ካረገ ቆይቷል በሚኖርበት ጊዜ ዲፕሬሽን ታይም የሚባል ነበረ ያው በውጭ አለም ላይ በጣም ችግር ገጥሞ ነበር ሀገሪቱ ላይ ድርቅ ሆኖ ነበር ና በዚሁ በኖርዝ አሜሪካ ይህም ሰው ችግር ውስጥ ገባ እንደ ገበሬ ማምረት ምንት ማለት አልቻለም ከዛ ቤተሰቡን እንደሚገባ ማስተዳደር አልቻለም ዌልፌር ላይ ወደቀ ከዚህ አልፎ ከብቶቹ የሚበሉት በጎቹ በጣም ተቸገረ እና በጣም ችግር ውስጥ ለረጅም ጊዜ ካሳለፈ በኋላ አንድ ቀን ድንገት የሆኑ ሰዎች መኪና ይዘው ምናምን እሱ በር ላይ መጡ አቤት ብሎ ወጥቶ ሲያነግራቸው አይታያችሁ ገበሬ ነው እነኚህ ከከተማ የመጡ ሰዎች ናቸው ምንድን ነው ሲላቸው ለካ ይሄ የማይን ምንድ ነው የኦይል ካምፓኒ እንትኖች ናቸው የመጡት ምድ ሲባል እዚህ አካባቢ ኦይል እንዳለ ተጠርጥረዋል እና እዚህ ብንቆፍር ፈቃደኛ ነው ያሉት ማረ ደስ ይለኛል አለ ደግሞ አሜሪካን ሀገር አሁን ሀገር ቤት እንደዛ ይሁን አይሁን አላቅም ፈቃድ ሲሰጣችሁ የሚገርማችሁ ማይን ቢኖር ኦይል ቢኖር ምናምን የእናንተ ነው ተብሎ ነው የሚሰጣችሁ መሬት ውስጥ ትወስዱት ማለት ነው ገባቸው አሁን አገር ቤት እንኳን እንደዛ ቢሆን ቀስ ብለው ገፍተር አድርገ የሚወስዱ ይመስለኛል ኦይል ተገኝታ ሌላ ቦታ ይሰጣል ነው የሚባለው እንጂ እንደዛ የሚያደርጉ አይመስለኝም እንግዲህ ሲገምት ስገምት ማለት ነው እና እዚህ ግን እንደዛ ነው ፈቃዱ ራሱ ሲሰጥ ማይንም ቢኖሩ ኦይልም ቢኖሩ ያንተ ነው ተብሎ ነው እና ሰውየው በጣም ብዙ ሺ ካርሜትር ላይ ያለ ነው ወስዷል ከዛ መጡና ወደ አንድ ሺህ ጫማ ያህል ቆፈሩት ይላል ኢሚዲትሊ ኦይል ተገኘ ከዛ ኮንግራጁሌሽንስ አሉት ምንድን ነው ሲላቸው ኦይል አለ እና እናውጠዋለን ንብረትነቱ ያንተ ነው አሉ አስቡ ይሄ ሰውየ እኮ ቢል የሚከፍለው ነበረ እና እሺ ብሎ ዝም ብሎ ሲያይ በአንድ ቀን 8 ሺህ በርሜል አወጡ ሰምታችኋል 8 ሺህ በርሜል አወጡ? ደንግጦ እንዴ ነገር ብሎ ሌሊቱንም ማልተኛ በስንተኛው ቀን ደሞ መተው ሲያወጡ በየቀኑ 125 ሺህ በርሜል ማውጣት ጀመሩ እና ምን ይላል ይሄ ስለዚህ ሰውዬ ሲናገር የጽሁፉ ዋናም ጭብጥ ሐሳቡ ነው? የተራበው ዌልፌር ላይ የወደቀው ዘይት ላይ ተኝቶ ነው ይላል ገባ ብዙዎቻችን እንደዛ ነቁ ኢየሱስ የነገሮቻችን ሁሉ ምንጭ ሃሌሉያ የታሰረን የሚፈታ እንቆቅልሽ ቋጠሮ በሱ እጅ እሱ ጋር ሲደርስ አቅም የሚያጣለት አይነ ስውርነት ሃሌሉያ የሚፈታለት የናዝሬቱ ኢየሱስ ከኛ ጋር እያለ እስቲልኛ በህይወት ዌልፌር በኑሮ ችግር ውስጥ የምንመላለስንን ዛሬ እግዚአብሔር እንዲህ ይላል በእግዚአብሔር ተጠቃሚዎች ሆኑ በችግሮቻችሁ ላይ ቋሚ በሆነው ችግር ላይ ኢየሱስን ጥራበት እግዚአብሔር የተባረከ ይሁን እስቲ ክብር ትሰጡታላችሁ ለዚህ ጌታ